አንዳንድ ግለሰብ አራ ቢሉት ቆምጬ ትውልዱ ሸገር ነው ያውም ኩዬ ፈጬ ሞጣ ቀራኒዮ የአሜሪካ ቆምጬ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሃኒ ፓስታ እንዴት እንደሚበላ አሳየኝ ፕሊዝ። ሮማን ተሰማ የዛፍ ቆራጮች አርማ ቆምጬ ነው የሚገዛሽ መጥቶ ከደንበጫ ጫ ደንበጫ ጫ ወይኔ ቪዲዮ ነው ብራዘር። አይ አባቢ እንዴት ነሽ? ሰላም ነው። አንድ ጥያቄ ልጠይቅህና 1000 ብር ተሸላሚ ትሆናለህ ከመለስክልኝ። ጠይቅ። እሺ፣ ሀያ ስንት ጥርስ አለው? ምን አውቃለሁ እኔ ምን አውቃለሁ። እሺ በቃ ሌላ ሀያ ጠይቃለሁ። ና ና ና ና ወይኔ ቪዲዮ ነው ብራዘር። ና ና ና ያልተዘመረለት የቲክቶክ አርበኛ እስቲና ሞገሶ ሞጣም በአማርኛ ፖለቲከኛ ነው ያውም ዓለም አቀፍ ሀገራችን ካለም እኩል እንድትልከፍ ሞጣ እየለፋ ነው እኛ እንንከርፈፍ ከረፈ በጣም ወድለት በቺክ በኩል ምርጫ ሞጣ የሚመቸው ትልቅ መቀመጫ ጥማት ነበረበት እያለ ደንበጫ አንዳንድ ግለሰብ አራ ቢሉት ቆምጬ ትውልዱ ሸገር ነው ያውም ኩዬ ፈጬ ሞጣ ቀራኒዮ የአሜሪካ ቆምጬ ቆምጬ ሞጣ ቀራኒዮ የአሜሪካ ቆምጬ ቆምጬ የመቻች ዋጓማን የኛ የሮማን ተሰማ ደቀ መዝሙሮች ነን ማለት ነው። የመቻች ዋጓማ ዲስፓይት ሮማን ተሰማ የዛፍ ቆራጮች አርማ ቆምጬ ነው የሚገዛሽ መጥቶ ከደንበጫ ጫ ደንበጫ ጫ ማለስኩላችሁ ቆለ እነዚያ ዛፍ ቆራጮች አልሰማሽም? አንደኛ ዘፈን ነው ዘፈን ማረም ጫጫ የምታራው በትልቅ መቀመጫ ሞጣ ነው ላለው የአራዳዎች ምርጫ ጫ ደንበጫ አልሰማሽም? አዲስ ዜማ ለነሱ አንተ ሞት እኔ ትወኒ ነው ጫጫ የምታራው በትልቅ መቀመጫ ሞጣ ነው ላለው የአራዳዎች ምርጫ የአራዳዎች ምርጫ ለቆጮ መልሱ ቆምጨ ነው ቆምጣጣዬ ሰራውላችሁ ልሻል ሰልጣ ምገርምሽ ከሰባተኛ ጀምራ ሽርሙጥና ያን ይዛ የሄደች ደቡብ አፍሪካ ተለጥጣ ተለጥጣ ከደቡብ አፍሪካ እንግሊዝ መጣ። እንግሊዝ አሁን ደግሞ በባልካን በእግሩ የሚገባ ይሄ ዝም ብሎ ስኮሮቶሙ ሲያብጥበት ሄዶ ይችን 68 ዓመት ሴትዮ ግጥ ተናግራለች። ቆራሱ እግዚአብሔር ሞዳ ሞዳ ማይ ሞዳ አስራ ምናምን ገብቶ ራሱኛ ቤት ወንደር ቤት አራ ከ12 ብር እኔ ትልቁ 15 ይከፈላሉ ይከፍሉ ኤርትራ ወንድ በቃ ወጣት ግቡ ነው ግቡ እኮ ግቡ ግቡ ይሁን አንቺ ደግሞ እነዚህ ከወጣቶች አሁን ይኸውልሽ ከእሱ እሷ ጀምሮ ቆጮ በልተው ቃጫ የሚያሩ ናቸው። የልጆችን ፊታቸውን አላየሽ? እነዚህ ወጣት ማራቸው አይተሽ ተጣጥፏል። ለምን በይ ቆጮ ይበሉና ያልተጣራ ቆጮ አንዳንዴ ያልተሰራ በደንብ ያልተሰራሉ ያን ቆጮ ይውጡና ከገራ አይነ ምድር ውጣት ትውጣ መከራ ነው መከራ ነው ነው ያኔ ሲሉ ይሄ ይታጠፋል። አላንተ እንደዚህ የሆነ ብረት ይዘው እኮ ነው የሚወጡ። ሮማንም ጎረቤቷ የነገሩኝ ትሰማለች አሉ። ሌላ ጎረቤት ምን ሆንሽ ይሏል። በፍቅር ይዝምጫውን ለማስወጣት ይህ ሰው የተጋይሁን በቀን ብሎ ፈለክ ሲለ ቁጥላለች አሉ። ያ አሁን ያ ሁለቱ ወጣት ፊታቸው ይኸውልሽ ገና በሀያ ምናምን ዓመታቸው 30 የሆናቸዋል ተኩስ ተርትሮ እኔ እኮ ይኸውልሽ ምን ቆዳ ነው ያለ ሁለቱ ቆጮ በልተው ቃጫ የሚያሩ ናቸው። አትጠራጠር፣ እኔ ስለማውቅ አትጠራጠር። አባባ ጋስ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሃኒ ፓስታ እንዴት እንደሚበላ አሳየኝ ፕሊዝ። ቬሪ ኢምፖርታንት ጥያቄ ነው የጠየቃችሁት። ብዙዎቻችሁ ፓስታ እንዴት እንደሚበላ አታውቁ። አንዳንዶቻችሁ በሽራ፣ በምስር፣ በፍርፍር ድብልቅልቅልቅ አድርጋችሁ የምትበሉ ሰዎች አላችሁ። ይሄ እራሱን የቻለ ወንጀል ነው።
ፓስታ በእንጀራ በፍጹም አይበላም፣ ነውር ነው። ዴይ ጉድ እኮ ነው። በቃ ሳያችሁ ልቤ ድንጉጥ ስንጡቅ ነው የሚለው። ስታፕት እንደዛ መብላት። አንዳንድ ሰዎች ደግሞ ማንኪያም ትጠቀሙ ሰዎች አሏችሁ ፓስታ ለመብላት። ዴይ ፓስታ ለመብላት ለምንድን ነው ማንኪያ የምትጠቀሙት? እንደዚህ ታደርጉና በቃ ኩፍስ ደግሞ ኩፍስ የምትሉት ነገር አለ። ልጠቀልስቱ በፓስታ በማንኪያ እንድጠቁ በቃ የሆነ ሁሉ ሰውነታችሁ ውስጥ ለምንድን ነው የሚንቀሳቀሱ? ከዛ እንደዚህ ታደርጉና ለምንድን ነው እንደዚህ የምትሉት? ህፃን ልጅ የምትጣሩ እኮ ነው የምትመስሉት። ግርም ነው የሚለኝ። አንዳንዶቻችሁ ደግሞ ስትሉ በቃ የሆነ መሳም ማትችሉ ነው የምትመስሉኝ። እኔ በቃ ንጅማ በቃ ይስ መሳም አይችልም ነው የምለው። ስታበት ማንኪያ ተጠቀሙ። በዛ ላይ ድምፅ አታወጣጡ። ወፍ ነው የምትመስሉት። በቃ ለወፎቹ ድምፁን ለወፎቹ ተውላቸው። ፓስታ ሲበላ በፍቁር ነው መብላት ያለባችሁ። መመሰጥም አለባችሁ። ምክንያቱም ፍቅር ነው ፓስታ። እኔ ፍቅር ነው የሚያስታውሰኝ። ፓስታ ስበላ ሌላ ሌብል ላይ ነው የምደርሰው። እንደዚህ አድርጋችሁ ጥቁሉል ስጠቀልሉ አይን ኮንታክት አድርጉ። ጥቁሉል እንደዚያ አይነቱ ቀጥሉ። ስታፕት ሌላ ነገሮች መደበል አለቅ። ባይ ባይ።